50 አመት እንግዲህ ከ1962 ጀምሮ እስከ 2013 ድረስ ለ50 አመት ያዩትን የታዘቡትን ነው የጻፉት። ካንደበት የወጣ ነገር ትርጉሙ ቢበዛ ሁለት ነው አምቢ ምንድነው ይሄ ቀናዊ ከሆነ ሁለት ትርጉም ሊኖረው ይችላል ግን በአብዛኛው ውሱን ነው እና ከድሮ ጀምሮ ከ1962 ጀምሮ እስካሁን ድረስ ያዩአቸው ነገሮች በቅኔ መልኩ በጣም በሚገርም በሚያስደንቅ ሁኔታ ጽፈዋቸዋል። ከስር መሰረቱ ከጥንት ከጧቱ ከአዳምና ሔዋን ከጸበለሲቱ አቤልና ቃየል ከወንድም ቅናቱ ከኤሳው በኩሩና ከአባት ምርቃት ተዝብቶ በአብዛኛው ባለፉት 50 አመት አሳለፍኩት ህይወት በተማሪነቴም በመምህርነቴም እንደዚህጋ ብዙ አስከፊ ነገሮች አይቻለሁ። ከዛ ፍርሃት ለመውጣት ደግሞ የምታደርገው ትግል ይኖራል እና ከትግሉ በስተጀርባ የሚታይሽ ብሩህ የሆነ ህይወት ይኖራል። ኢትዮጵያዊነት ምንድነው? ሳሚው ራሱ ኢትዮጵያዊነት ምንድነው? ያወቀሰው በወጉ ያወቀሰው ክፉ አያደርግም። የቁሳቁስ እጥረት የቁሳቁስ የስስት ህይወት የሚወስደን ወደ ሞራል ዝቅጠት ነው። ተመልካቾቻችን ሳምንት ጀምረነው የነበረውን ትዝብትና ተስፋይ የተሰኘውን የፕሮፌሰር ባዬ ማምን የመጽሐፍ ቅኝት ዛሬ ቀጣዩና ሁለተኛውን ክፍል እንቀጥላለን። አብራችሁን ቆዩ። ምንታወቀው አንዱ የኢትዮጵያውነት አንዱ ባህሪያችን ሃይማኖተኛነታችን ነው። ሃይማኖተኛነታችን ሃይማኖታችን ደግሞ ይሄን ነገር ሊያስደርገን አይችልም በቃ አይችልም እንዴት አዎ ብሎ ይጠይቃል ይሞግታል የሚገርም ነው። ሌላው የታዘቡት 178 ላይ አይጣል የሚል ነው። አይጣል ነው ሲራቡ ይብሳል ሲጠግቡ ተውኝ ልደርበት ተውኝ ልኖርበት ሆኜ በድርበቡ ይላል። እና ይሄን በጣም ገርሞኛል ምክንያቱም በድርበቡ መሆን ያቃተን ነው በጣም እዚህ ደረጃ ሰልፊሽነት የደረሰ ነው በቃ ሁሉንም ለኔ ስስት ነው። አሁን ስስት ሲባል እጥረት የወለደው ስስት አይደለም። አሁን እንጀራ ቢጠፋ እህል ቢጠፋ ስስት መምጣቱ አይቀርም ያለችዋን ለመቀራመት ግን ሞልቶ ተርፎ አይብቃኝነት ባልበላው ምጭራዋለሁ እንዳለችው እንደደሯ ማለት ነው። እና ይያለ ሞልቶ ተርፎም አሁን የምዕራቡን ዓለም ብታዩ ሞልቶ የተረፈው ነው ግን ስስቱ እዛ ይብሳል። እንደውም አንዳንድ ጊዜ ሳስበው ደሃው ሀገር ያነሰ ስስት የሚያሳይ ይመስለኛል። እኛ ያነሰ ስስት አመን መስለኝ እንደውም ማነጋገራችን አለ ደሃ ቆራጡ ይባላል። አዎ ይባላል ደሃ ቆራጡ ነው። እና ስስቱ ያለው ሀብታሙ ጋር ነው። አይጠግብም እና ስለማይጠግብ ሁሉንም ሲያጋብስ ሌላውን ያስወግዳል። ለሱ ሲሰበስብ የሚያደርገው ምንድነው በሌላ መልኩ ሌላውን እየነሳ ሌላውን እያስወገደ ሌላውን እያባረረ ሌላውን እያጠፋ ነው። ለሌላው ሊሆን የሚገባውን ለራሱ እያደረገ ነው። ሶስት ቁራጭ እንጀራ በልቶ የሚጠግብ ሰው ሶስቷን በልቶ በስስቱ ምክንያት አምሮ ደሃ ስለሆነ አምሮ ስስታም ስለሆነ ያንን ደግሞ ተው የሚል የሞራል አስገዳጅነትም ስለሌለ ሌላው ሰው ሊበላው የሚችለው ሌላ ሶስት ቁርጥ ይወስዳል። ሌላ ሶስት ቁርጥ ይወስዳል። የት ጋር ነው የሚያቆመው? ስለዚህ በድርበቡ መኖር ብዙም ሳትጠግቢ ብዙም ሳትራቢ የሚያስፈልግሽን ሆድሽ የሚችለውን ያህል ትወስጃለሽ። ከዛ ይትረፈረፋል የተረፈው ለሌላው ይደርሳል። ምክንያቱም የማይገባሽን ያህል ስትወስጂ የሚገባቸው ሰዎች ያጣሉ። ስለዚህ ተውኝ በድርበቡ ልኖር እኔ አልፈልግም ብዙም አልፈልግም እንድራብም አልፈልግም እንድጠግብም አል ምክንያቱም ጥጋብ ነው ኃይለኛው ችግር። አልጠገቡ አይዘሉ ካልዘለሉ አይሰበሩ ነው። አዎ ጠገበ ዘለለ ተሰበረ። ባይጠግብ አይዘልም አይሰበርም አደጋም አይደርስበትም። ስለዚህ ሁሉም በልኩ ሲሆን ራብን ብቻ ሳይሆን ጥጋብንም መቻል አለበት። በቃ በድርበቡ ነው ማለት በጥጋቡ ምክንያቱም ጥጋብ አሁን ዓለምን እኮ እየበጠበጠ ያለው ጥጋበኛው ነው። ጥጋበኛው ችግሮቹ አይደለም ጥጋበኛው ነው እየበጠበጠ ያለው ችግሮት አይደለም። አይብቃኝ ይሄ ዓለም አቀፋዊ የሆነ የሰብአዊነት ቀውስ የሰባዊ ባህሪያት
ውድቀት ነው ይሄ በትክክል በትክክል የሚገርም ተዘብተ ነው ሌላው ደግሞ በጣም የገረመኝ ታዘቡት ስለመምህሩ ያሉት ነው እርሶም መምህሩ ነው እድሜ ልኮንትን ስለኖሩ ይመስለኛል እኔም መምህር ነኝና በጣም አይነካችኝ ነች እኔን የሚገርመኝ የመምህሩ ስራ ሰው ሲሰሩ መዋል ሰው ሲሰሩ ማደር በኩርማን እንጀራ ብሎ ይቀጥላልና ሰው መስራት ነው መምህር ያምን እግዚአብሔር ሰውን ይፈጥራል እግዚአብሔር ሰውን ይፈጥራል ሰውን ደግሞ መምህር እንደገና ይፈጥራዋል እንደ መምህር እኛ ምን ፈጥረው የተፈጠረውን ልጅ ወላጅ ለኛ ይሰጣናል ሲሰጣን ምን አድርጉ ብሎ ነው የሚሰጠን እንደገና ፍጠሩልኝ ጥሩ ዜጋ እንዲሆን ጥሩ ኢትዮጵያዊ እንዲሆን ቅን ሐሳቢ እንዲሆን ጥሩ አዋቂ እንዲሆን ጥሩ ካወቀ ጥሩ ሰው ይሆናል ምክንያቱም የሚያቀሰው ክፉ አይሆንም በየነ ሆነ የማምነው በደንብ ያወቀ ሰው ክፉ አይሆንም ያግደዋል ውቀቱ ያግደዋል ምንመረው በመናውቀው ነው እኮ ነው ይለዋል በቃ እዚህ ጋር ይሄ ትክክል አይደለም አዎ ምንመረው በመናውቀው ነው ስለዚህ የምናውቀውን ነገር ማጎልበት ነው እና ህፃኑ ያልጎለበተ ጭንቅላት ይዞ ወደኛ እግዚአብሔር ፈጥሮታል ወደኛ ነው የሚመጣው እኛ የጎለበተ ጭንቅላት ይዘናል ያንን ደግሞ የማወቅ ግዴታ አንዱ ማሳወቅ ነው ብያለሁ ያንን የማሳወቅ የኛ ግዴታ ነው እንደማ አንድ ማህበረሰብ ክፍል መህመራን ስራችን ሰውን እንደገና መፍጠር ነው ሰውን እንደገና መፍጠር በሞራል መፍጠር በሰብእና መፍጠር በአስተዳደር በአጠቃላይ ሙሉ የሆነ ሰው እንዲሆን ማድረግ ነው ስራችን እና ይሄንን ስናደርግ ግን እምናገኘው ምንድነው ኩርማን እንጀራ ነው በጣም ለመምህራኑ በጣም የሚገልጽ ነገር እኔ መምህር ነኝ እድሜ ልኬን መምህሩ የኔ ኖርኩትና በጣም ነው የገለጸኝ ስለመምህር ከተባለው በጣም በሚገርም ሁኔታ ይሄን ገልጾናል በያምናለሁ አዎ መምህራን መምህሩ አዎ ይልና እኔን የሚገርመኝ የመምህሩ ስራ ሰው ሲሰሩ መዋል ሰው ሲሰሩ ማደር በኩርማን እንጀራ እና በጣም የሚገርም ነውና ኃላፊነታችንን በአግባቡ መወጣትም አለብን የሚል በዛው አለበት አሁን ምንድነው የዚህ አንድምታው እንግዲህ እንጀራ ሁሉም ነገር ነው እንጀራ ቤት ነው እንጀራ ኑሮ ነው በአጠቃላይ በዛች እፍኝ በማትሞላ ኑሮ መደጎሚያ በዛች ደሞዝ ማለት ነው በዛች ደሞዝ ያቺ ደሞዝ በምታገኝልን ትንሽ ነገር እንዴት አደርገን ነው ይሄን ትልቅ ኃላፊነት የምንወጣው እግዚአብሔር የፈጠረውን ሰው እንደገና እኛ እንድንፈጥር ኃላፊነት ስንወስድ ይሄ ትልቅ የሆነ ኃላፊነት ያለውን ያገሪቱን ህዝብ ምንፈጥር እኛ ነን መምራንን እኛ አሁን ጥሩ አድርገን ስላልፈጠርነው ነው ይሄ ሁሉ ቀውስ የመጣብን ብለን ራሳችንን እንጠይቃለን እና ስራሳችንን በአግባቡ ስራችንን አልሰራንም ያልሰራንበት ምክንያት ደግሞ ያንን የሚያሰራ ኩርማን እንጀራ በዛ ኩርማን እንጀራ ምን የሚያሰራ አቅም ይኖረናል አሁን አንዳንድ ሀገር እኛ ሀገር አልደረሰም ምናልባት ለአንዳንድ ሀገር ለምሳሌ መህምሩ ተወሰነ ጊዜ አስተምሮ ሌላ የተወሰነ ጊዜውን ሄዶ ደግሞ ታክሲ ይነዳል ሌላ ስራ ሱቅ ሄዶ እንትን ይላል ይቸረችራል አትበቃውም ያቺ የመንግስት ደሞዝ አትበቃውም ያለው ኃላፊነት ግን የትየለሌ ነው የሚያገኘው ኩርማን ነው ሁለቱ እንዴት ይሄዳሉ እና እኔ እንደውም የምለው ምንድነው ትልቁ ደሞዝ መከፈል ያለበት እዚህ ሀገር ብቻ ሳይሆን በአለም ላይ ለዚህ ሰውን እንደገና ለሚፈጠር ሰው ትልቁን ደሞዝ መከፈል ያለብን ለሱ ነው ምክንያቱም ሌላ ነገር እንዳያስብና ሰውን በመፍጠሩ ላይ ብቻ እንዳያተኩር እና ያንን ሲያደርግ ደግሞ እሱም ኃላፊነቱን መወጣት አለበት በአግባቡ ማወቅ ያወቀውን ማሳወቅ ያንን ደግሞ በተግባር ማሳየት መቻል አለበት
አሁን መምሩም ይሄንን ያደረገ አይደለም በዚህ ቁርማን እንጀራ የትም አይደርስም የሚወጣውም ሰው ደግሞ እዛ የተፈጠሩ እዛ ላይ ቀደም ብለሽ ብታዩ ምንድነው የሚለው ምንስ እንጀራውስ መች ወጥቶ ነው ምናምን የሚል ነገር አለ አዎ ሰውስ መቼ ሞልቶ ተጠቦ ተጨንቆ አዎ ሌላው ችግርና ችጋር በሚል ራስ 200 ገጽ 203 ገጽ ላይ የተጠቀሰው ነው ችግሩ ችግር ነው መላ የማጣት አይደለም የጠቢብ ያዋቂ ብልሃት አለ ማለት እንጂ የዛሬን ለዛሬ ለስራ ተነስቶ መሰየም ለወሬ ቅንጣት ለማይወጣው ቢታሻ አንድ ፍሬ ቢሰሙት እንግርዳድ መርዝ የነገር ወሬ ትናንትን ዞር ብለው ቀን ያስታወሱ ዛሬ ለሚሰራው ሰዓት የነሱ ነገ ለማይሆነው ዛሬ እየቀየሱ ሁሉንም ማንስተው አንዱንም ሳይሆኑ አሉ የሚቀሉ አድረው ሲመዘኑ እና በጣም በዚህ ግሩፕ ውስጥ ሊገቡ የሚችሉ በጣም ብዙ ሰዎች ናቸው ያሉት አሁን በተለይና የዛሬን መስራት ሲገባን በትናንትናው ያወራን ለነገው ለማይስተራ ነገር እየቀየስን ብቻ ዛሬን ይያባከንን ዝም ብለን በወሬ ብቻ ቢሰፈር ምንም ማይወጣው ሰዎች ብዙ አሉ። አዎ ሐላፊነትን አለመወጣት ነው። አሁን ሁሉም እነሰማ አደገም ሐላፊነት አለበት። በተለይ ደግሞ በመንግስትም ሆኑ በግል ተቋማት በቤተሰብ ደረጃም በማንኛውም ተቋም ውስጥ የሚሰለፈው የሰው ኃይል የተሰለፈበትን ስራ በአግባቡ እና በውቀቱ ልክ ሰዓቱን ጠብቆ መስራት አለበት ይሄ ማርህ ነው ለዛም ይከፈለናል አይደል አሁን እንጂ ምን የመህመርነን ሐላፊነታችን ማስተማር ነው ለማስተማር መዘጋጀት ነው ለዛ ለመዘጋጀት ጊዜ ይፈልጋል ብዙ ነገር አለው እና ያን ማድረግ ሲገባው አንድ ሰው ዝም ብሎ ሰዓቱን የሚያባክን ከሆነ ለዝባዝንከው እንደው ሳይው አሁን በየቦታው ይሄ ሁሉ ሰው ቁጭ ብሎ የሚያወራው ቁጭ ብሎ ሲያወራ የምታዩ እና ደግሞ አንድ ጊዜ ብቻ አይደለም አሁን እኔ መሰፈሬን ነው ወዳውዲ ስለማየው ተመሳሳይ የሆነ ህብረተሰብ ሁሉ ጊዜ ቁጭ ብሎ ሲጫወት ሲያወካ ሲጠጣ ነው ማየው በስራ ሰዓት ነው ማለት በስራ ሰዓት እና ይሄ ስራ ሰዓት በቃ ትርጉሙን አጥቷል ማለት ነው እየባከነ አዎ እና እንደውም የሥራ ሰዓቱ መታሰር አለበት የሚል ሰዓቱ ይታሰር የሚል ነገር አለ እሱ ጋር በትክክለሽ ከሆነና ይሄ አንዱ የሞራል ውድቀት ነው ሐላፊነትን አለመወጣት ማለት ነው ሞራሉ ያልወደቀ ሰው ሐላፊነቱ ይቆረቆራል ጧት ሲነሳ ዛሬ የምሰራው ምንድነው ማታ ቤቱ ሲገባ ዛሬ ለሰራ ያሰብኩትን ሰርቻለሁ ወይ ካልሰራ ለምን አልሰራሁም ብሎ ምክንያቱም መስጠት አለበት ብዬ ነው ማስበው በትክክል አዎ እና ይሄን ምናደርገው ምን ያህላችንን ከሊቅ እስከ ደቂቅ ማለት ይችላል ኢትዮጵያ ሀገራችን ብዙ ያልተሰሩ ነገሮች አሏት ስራ ጠፍቶ ነው እዛ ቁጭ ብለው በጧት ጀምሮ ተሰይሞ ወሬ ብቻ ተመሳሳይ ነው ደግሞ ተመሳሳይ ዛሬም ነገም ምክንያቱም ልዩ ነገር ብዙ ስለማንሰራ ተመሳሳይ ወሬ ለማውራት ብቻ አለ ማለት እንጂ የዛሬ ለዛሬ ለስራ ተነስቶ መሰየም ለወሬ የተነሳ ነው የሄር ነው ስራ የገባ ነው በዛ ስራ ሰርተን እንድከፈለን ነው ግን ቀጥታ ለወሬ ተሰይመና እና ያባከን ነው ግዜው በዩኒቨርሲቲ አካባቢ ሳየው ቅርብ ስለሆነ አብዛኛው ርዕስ ፖለቲካ ነው አብዛኛው ርዕስ ነው እና ሁሉም ደግሞ የፖለቲካ አዋቂ አይደለም እኔ ፖለቲካ አዋቂ አይደለሁም እኔ ወቀት የተወሰነ መስመር አለው ወዳውዲ አሻግሮ የማየት ችሎታ ሊኖር ይችላል ግን ሁሉ ጊዜ ፖለቲካና ፖለቲካዊ የሆነ ነገር ይዞ ያኑ መውቀጥ ያኑ ማድቀቅ ያኑ መልሶ
ምንድን ነው ይሄ? የጤነኝነት አይመስለኝም። ሁሉም የፖለቲካ ተንታኝ ሆነ። ሁሉም የፖለቲካ ሁሉም የኢኮኖሚክስ ተንታኝ ሆነ። ሁሉም የባህል ተንታኝ ሆነ። ሁሉም ኦኬ ያድርግ ምንም አይደለም ማድረጉ እኮ ግን የተሰየመበትን ስራ መስራታል። ሰዓቷን ማክበር አለበት። የሥራዋን ሰዓት እየወሰደ ያችን ያመነመነ እዚህኛው ላይ የሚያጎለበት ከሆነ ይሄ ሌላው የሞራል ውድቀት ነው ይየነው ማስበው ኃላፊነትን አለመወጣት ነው ይሄ። እና በዚህ አይነት ሀገር አያድግም። የበለጠ ይደህ ያለ እንጂ በወሬ ያደገ ሀገር እኛ አላውቅም። በወሬ የለው ፍሬ ነው የሚባለው። እና ይሄ ወሬ ቢበዛ ባህያ ይጫንም ቢልም ወሬ በዛ ባህያ ይጫንም ማአት ነው እንጀራ አይሆንም አይሆንም። እና እነኛ አሁን ጥሩ እሴቶች ናቸው። እነኛ አሁን ጊዜን በአግባቡ ጊዜ አይጠቀምብህ ጊዜን ተጠቀምበት። እና ይሄ አንዱ የሰባዊነት አንዱ ምናልባትም የተለየ የኢትዮጵያዊነት ባህሪ በተለይ በገጠሩ አመለካከት ካየ ነው። ገጠሩ ሃይማኖቱ ከሚያግደው በስተቀር የሥራ ቀኑን በሥራ ነው የሚያውለው። በሌሊት ተነስቶ ማታ እስከሚገባ ድረስ ሲባዝን ነው የሚለው። ሲያርስ፣ ሲቆፍር፣ ሲነግድ መከራውን ሲያይ ነው የሚለው። የበዓል ቀን አሁን በክርስቲያኑ አካባቢ በዓላት ቀናት አሉ የሚታበሉ። ዛሬ ጊዮርጊስ ነው፣ ዛሬ ሚካኤል ነው፣ አይሰራም አልነካም ተብሎ እነኛ በዓላት ቀን ብቻ ናቸው ስራ የሚፈቱ ቀናት። ሌላው ቀን የስራ ቀን ነው። በሙስሊሙም እንደዚሁ ነው። የበዓላት ቀናት አሉ፣ ሌሎች ቀናት የስራ ቀናት ናቸው። የስራ ቀን ነው። አሁን በከተማው ያለው በቢሮክራሲው ያለው አካባቢ ያለው ማህበረሰብ ይህንን እየጣሰ ነው። ለምን? የተለያየ ምክንያት ሊኖረው ይችላል። አንዱ ወር ቆጥሮ ደመወዙን እስካገኘ ድረስ ብሎ ዝም ብሎ ቁጭ የሚል አለ። ማን ጠይቆ አለ? ማን ተከራክቶ ማን ተከታትሎት የሚል ነገር አለ። እና ይሄ በውጭ ክትትል ደግሞ የሚፈጸም አይደለም። በውስጥ እንትንሽ መቆጣጠሪያሽ ነው፣ በዛ ነው። ሌላው ስለ አይን ሰው ፈልጉ የሚለውን እስኪ 207 ላይ ያለች ነች፣ እሷን ላንሳት። አውቆ የታሰረ ስንት ቆጠራችሁ? ስንትስ ታዘባችሁ? እስቲ አይን ፈልጉ በየግንባራችሁ። ሰው ብሎ ሰው የሚያይ አንድ ካገኛችሁ የሰው ሰውነቱን የሰው ልዩነቱን አጣቅሶ ካላየ አይኑም አይኑ ይፍሰስ፣ ጥበቡም ክህሎቱም ይጥፋ ይጨናበስ። አምባው 6 ኪሎም ገዳሙ ይታረስ፣ ሰው እንዲበቅልበት የሚያይ ያስተካክሎ። አንድም ሰው ሁሉም ሰው ያው እንደኔ ብሎ የሚያይ ያሳምሮ፣ የቅርቡን ከሩቁ ነጥሎ እናጣምሮ። ገመዱን የፈታ ወንዝ የተሻገረ ተራራ የዞረ ከጀማው ያልቀረ፣ ሰው ብሎ ሰው የሚያይ ወጥቶ ከምሽጉ ታገኙ እንደሆነ እስቲ ሰው ፈልጉ ይላል። አሁን ይሄ ምንድነው? የሀገራችን አሁን በአጠቃላይ በዓለም ላይ ማለት ይቻላል ምስራቅ አውሮፓን ይዞ አፍሪካም እኛ ሀገር ደግሞ አሁን ከቅርብ ጊዜ ጀምሮ ሰው በሰውነቱ ሳይሆን እየታየ ያለው ሰው በማህበረ ሰብነቱ ነው። ሰው በሰውነቱ ሳይሆን መሰረቱ ሰው ነው። ከዛ ሲያልፍ ማህበረሰብ ነው የሚሆነው። ኦሮሞ ነው፣ አማራ ነው፣ ትግሬ ነው፣ ወላይታ ነው፣ ማህበረሰብ ነው። አሁን ሰውን እንደ ግለሰብ እንደ ዜጋ ማየትና እንደ ብሔረሰብ አባል ማየት አንድም ሁለትም ናቸው። እንደ ብሔረሰብ ላይ ይችላለሁ፣ እንደ ግለሰብም ላይ ይችላለሁ። ምክንያቱም ሁለቱም አሉ። የህብረተሰቡ ግብአት ግለሰቡ ነው። የግለሰቡ ደግሞ መጠጊያ ማህበረሰቡ ነው። ሁለቱንም ማየት መቻል አለብን። በእኛ አውድ ሁለቱንም ማየት አለብን። ግለሰቡን ትቶ ማህበረሰቡን ብቻ ይዞ ማህበረሰቡን ብቻ ወግኖ ሌላውን ማህበረሰብ ማስወገድ፣ መለየት፣ ማግለል
ይሄ እየታየ ነው አገራችን ውስጥ ያለ ነገር ነው ዘረኝነት የሚባለው ይሄ ነው ፖለቲካውም በዛው እየተቃኘ ነው ስለዚህ ሰውን እንደ ሰው የሚያይ አይን እስቲፈልጉ ሰው ከጀማው ያልቀረ ብለን አዎ በወንዙ ገሌ ወሎዬ ነው ወንደሬ ነው የጎንደሬ ብሎ የሚሰባሰብ ወሎዬ ብሎ የሚሰባሰብ ወጃሜ ብሎ የሚሰባሰብና መሰባሰቡ ባልከፋ ሌላውን ማስወገድ ማባረር በቋንቋውም እንደዚሁ በባህሉም እንደዚሁ የዚህ ሁሉ መሰረቱ ግን ሰው ነው ይሄ ሰው ነው ግለሰብ ሰው የሚሆነው ማህበረሰባዊ ሰው የሚሆነው ሁሉ በእኛ ሀገር ሁኔታ ሁሉም ማሉ ለንከዳቸው አንችልም ሁሉንም ማየት አለብን መቻል አለብን ምንገር ምን ድንቀት ያይ ነው እንግዲህ በዚህ መልኩ ሁሉንም ማውራት ምንችል ጥሩ ነበር የሚገርሙ ትምርቶች አሏቸው ሁሉም ያው ከጊዜ አንጻር ነው እዚህም እዛም ብዙ ቦታ ስላባይ አንስተው ነበር እና አንዷን ቢያነቡልኝ ደስ ይለኛል እንደመጨረሻ እንግዲህ ስላባይ አንድ አራት ናቸው አምስት ግጥሞች አሉ አሉ እዚህ ውስጥ እና አውዱ የፈጠራቸው ናቸው እና አንድ ሐሳብ ያዙ አይደሉም የተለያዩ ናቸው እና ይሄኛው አባይ ሲመለስ ብሎ ሲመለስ ተስፋውን ነው ግን የሚያሳየው አዎ ሀገር እርሾ ላይ ያጣ ክፉ ቀን ዳግም ላይ መጣ ልመና ከሀገር ሲባረር ድህነት ሞቶ ሲቀበር ስደት ከሀገር ሲጠፋ ሁሉም ባገሩ ተስፋ ውሎ ሲገኝ ከመንበሩ አድሮ ሲታይ ከነክብሩ ያኔ ነው ያገር ስሜቱ ተርፎ ሲነሳ ለማቱ ጎርሰው ለሰው ሲያጎርሱ ለብሰው ለሰው ሲያለብሱ ያኔ ነው ኑሮ ውበቱ ጨለማ ወጥቶ ከቤቱ የብርሃን ጸዳል ድምቀቱ የበረደ ቀን ሙቀቱ የአባይ ገለታው ሞልቶ አበሻ ሲለግስ ኮርቶ ለታች ቤት ውሃ ላጣጩ ሳይጎድል ሞልቶ ከመንጩ ያኔ ይሆናል ሰው ተፈሪ አበሻ ተከብሮ አክባሪ ይክበር ይመስገን ጌታ በደግ ይመለስ ውለታ አባይ ይድረሰው ገለታ ቤቱ ያደረለታ በትክክል ቤቱ ደሞ ያድራል አዎ ቤቱ ያደረለት ሲሳይ ይተርፋል ሀብት ይተርፋል ለጎረቤትም እንሆናለን ድምጻችንም ይሰማል በትክክል ይሄ ተስፋችን ነው ይሄ ተስፋዬ ነው ብዙ ነገር ታዘዘናል ተስፋችን ደግሞ እንደሚለመልም አገራችን እንደምንፈልጋት ከፍተዋን እንደጠበቀች እንደምትኖር በጣም ትልቅ ተስፋ አለን አንዱ ተስፋ ይሄ ነው በጣም ብዙዎች ደግሞ አሉ የተቀሰዋቸው እንግዲህ እኔም ከመጨረሻ በፊት አንዲት መጨረሻ ላይ የተቀሰዋትን አንዲት ግጥም ብዬ ነው የሚጨርሰው ማለት ነው ስለ ሹመት ነው ሹመት አበሳ ነው ተራራ መውጣት ሽረትም መከራ መውረድ ቁልቁለት ወይ እየተገፉ ወይ እየተደፉ ባሉበት መቅረት እየተደገፉ እየተነቀፉ መኖር በህይወት ይላል እና ይሄ በጣም የገረመኝ ነው በጣም ብዙ ሰው ያለበትን ሁኔታ ነው የሚያሳየው እና ስንሻር ካለንበት ስልጣን ዘና ብለን በጥሩ ሁኔታ እንድንጨርሰው ንሻር ተገፍተን ተደፍተን መሆን የለበትም ያ ደግሞ የሚወስነው ወንበሩ ላይ ያለ እየሰራ ነው መጀመሪያ ወንበሩ ላይ እየሰራ ነው ስራ ነው ወይም ደግሞ እየተነቀፍንም እየተደገፍንም መኖር ነው እና የሚሰራ ሰው የሚነቀፍበት ነገር አይጠፋም ያነቀፈታውን አይቶ ሰምቶ ማስተካከል የሱፋንታ ነው ይሄን ካላደረገ ይገፋል ይደፋል ይወድቃል አወዳደቆ አያምርም ሹመቱን ማወጣቱ እንደዚሁ ቀላል አይደለም ምክንያቱም ሹመት ከፍተኛ ኃላፊነት ነው እዛ ለመውጣት እዛ ለመدرس አቀበት ነው አበሳ ነው ብዙ ያስጨንቃል ወንበሩ ሰዓት ነው እንደሚባለው እና ከዛ ሰዓት ተቀምጦ የሚሽለውን ሰርቶ በሰላም ተነቅፎም ተደግፎም በሰላም መኖር መቆየት እንደነ ኔራሪ እንደነ ካውንዳ ወረዱ በሰላም ቤታቸው ገብተው ቀጠሩ ሌሎችን ደግሞ አስቢያቸው የሆኑትን እና ይሄ መሆን የለበትም ለማለት ነው ፕሮፌሰር ባዬ እንግዲህ እዚህ ድረስ መጥተው ትዝብትና ተስፋ የተሰኘውን መጽሐፉን በዚህ መልኩ ለአንባቢያን እንዲደርስ
ማንበብ ለማይችሉትም ያው ብዙ የሀገራችን ህዝብ ማንበብ የማይችል ነው እንደምናውቀው ለነሱ ሐሳቡ ቢያንስ ቁልፉ ነገር በጣም ጥሩ ጥሩ ሐሳቦች ደርሰዋል በያምናለሁ ለአንባቢያን ደግሞ በጣም ጥሩ መጽሐፍ ነው ገዝታችሁ እንድታነቡት እጋብዛለሁኝ እኔ በጣም ትልልቅ ጉዳዮች ናቸው የተነሱበት 50 አመት ሙሉ የታዘቡትን በሚገርም በሚጣፍጥ በሚስብ ቋንቋ ነው ያስቀመጡት በአገላለጹ በጣም በሚገርም ሁኔታ ነው እና ገስታችሁ ብታነቡት ጥሩ ነው ብዬ አስባለሁ እርሶም እዚህ ድረስ መጥተው ይሄን መጀመሪያም ስለጻፉት 50 አመት ሙሉ የታዘቡትን እየከተቡ አስቀምጠው መጨረሻ ለህትመት እንዲበቃ ስላደረጉት ቀጥሎም እዚህ ድረስ መጥተው ስለአብራሩልን እጅግ በጣም አድርጌ በተመልካቾች ስም በራሴም ስም በጣም አመሰግናለሁኝ አመሰግናለሁ ይሄን ድል ተሰጥቶኝ ሐሳቤን በማጋራቴ እዚህ ውስጥ ያሉት ግጥሞች አንዳንዶቹ እንደገና የተጻፉ ናቸው ምክንያቱም የተለያየ ችግር ስለነበረ እዚህ አሁን ድረስ ቆይተዋል አሁን ይወጡበት አውዱ ደግሞ እንደምናየው በጣም ብዙ ነገር የሚለዋወጥበት አውድ ስለሆነ አሁን ቢወጡ ይሻላል ብዬ ነው አወጣኋቸው እንጂ እንዳልኩት የ50 አመት ጉዞ ናቸው በትክክል እና እጅግ በጣም አድርጌ አመሰግናለሁኝ እንግዲህ ፕሮፌሰር ባዬ በጣም ትልልቅ ስራዎችን ነው የሰሩት አዲስ አበባ ዩኒቨርሲቲ መምህር ሆኖ ለብዙ አመት ነው የሰሩት ፕሮፌሰር ናቸው በሙያቸው በጣም ብዙ ነገሮችን አበርክተዋል በስነ ልሳን በተለይ በጣም ብዙዎቻችን የተማርነው በሳቸው ነው በሳቸው ትምህርት በጣም ብዙ ዕውቀቶችን ገብይተናል ብዙ ነገር አበርክተዋል አገራቸው አሁን ደግሞ ትዝብትና ተስፋ በሚል የታዘቡትን ይበጃል ያሉትን ምክረ ሐሳቦችን ቋጥረው አስቀምጠውልናል በሚመስጥ ሁኔታ እና በዚህ መልኩ ነው እንግዲህ ለሀገራችን ማበርከት ያለብን ያወቅነውን ማሻገር ለከሳቸው ያሉን ዕውቀት ኃላፊነት ነው አንድም በራሳችን ላይ መተግበር መኖር ያንን ያወቅነው ነገር መኖር ከዛ በኋላ መተግበር ከዛ ለሌሎች ደግሞ ማስተላለፍ አለብን ነውና በዚህ መልኩ ነው አድርገን ትውልዳችንን መታደግ የምንችለው መልካም መልካም ሐሳቦችንና እሴት የሚጨምሩ አገራችን ወደፊት የሚያስኬዱ ከፍተው እንደጠበቀች እንድትቆይ የሚያደርጉ ኢትዮጵያዊነትን አንድነትን ሊያስጠብቁልን የሚችሉ ሐሳቦችን በዚህ መልኩ ነው ወደ ትውልድ ማስተላለፍ ያለብን ብዬ አምናለሁ እንግዲህ እስካሁን ድረስ በነበራችሁ ቆይታ ብዙ እንደተማራችሁ ልክ እንደኔ አስባለሁኝ ስለነበራችሁ ቆይታ እጅግ በጣም አድርጌ አመሰግናለሁ ሳምንት ደግሞ እንደዚሁ ይጠቅማል ይረዳል ትውልድን በጥሩ ሐሳብ ያነጻል ብለን እናስበውን መጽሐፍ እንቃኝላችኋለን እናንተም ይሄ ቢቃኝ ጥሩ ነው ብላችሁ የምታስቡትን ከታች በተጠቀሰው አድራሻ እንድትልኩልን እየጋበዝን ለዛሬ እንደነበረን ቆይታ እጅግ አድርጌ አመሰግናለሁ ሰላም አለይኩም